ካፌውን በአንድ እግሩ አቆማችሁት እኮ ምን ሆናችሁ ነው? ምን ሆነ ነው? ወንድሜ ወንድሜ፣ እኛ እኮ ማለት የኤፍቢ አክቲቪስቶች አገራችን ለውጥ እንደሚያስፈልጋት ተተኪዎቻችን የት እየሄዱ እንደሆነ እያወራን ስለሆነ። እሺ ማን ማን ናችሁ የምታወሩት? ወይል እንግዲህ እኛ ማለት ባለ ፒኤችዲ ደራሲያን፣ ኢኮኖሚስቶች፣ ፌሚኒስቶች። እኔ የምለው ግን ታዲያ እዚህ ቀኑ ሙሉ እዚህ ካፌ ቁጭ ብላችሁ ቡናችሁን እየገለበጣችሁ ነው ራሳችሁን ሀገር እንደሚገለብጥ ጀግና አድርጋችሁ የምታስቡት? አናቃችሁም እንዴ? የቁርጥ ቀን ሲመጣ ጅልጥ ጅልጡን ከፊት እያስመታችሁ እናንተ ላሽ የምትሉትን አጼ ቴዎድሮስ ከመቀመጥ ብዛት የቡና ቁርስ እንዳትሆንሽ። ይሁን ልንገር፣ እኔ ልንገር፣ ስማኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሆም ደቅ ብላችሁ ይህን ቪዲዮ ሾፍ ሾፍ የምታደርጉ ጀለሶች ፒስ ነዋ። ምንድነው? ምንድነው? ምን እያረክ ነው? ምንድነው? ምንድነው? እኔ መሰለኝ መግቢያው የምለው እና ብለስ ምን ችግር ነው? ውጣ። የረበና ሰላም በእናንተ ላይ ላላ ብዬ ነው የምወዳችሁ። ሶሚ ቲዩ ፌስቡክ የብዙ ሰዎች መዋያና ማደሪያ በመሆኗ ብዙ አይነት ባህሪዎችን እንድናውቅ አድርጎናል። በዚያውም ፌስቡክ ላይ በሚሰሯቸው እንቅስቃሴዎች የብዙዎቻችንን ቀልብ መማረክ የቻሉ ብዙ አነቃቂ ሰዎችንም ማወቅ ችለናል። አንዳንዶቹ ትክክለኛ ጠባሳ አሳርፈው ሲነቀንቁን፣ ሌሎቹ ግን የነቀነቁን የመሰላቸው ተነቃንቀው ይወልቃሉ። ብላ ብላ ብላ። ለማንኛውም ዛሬ ከፌስቡክ አክቲቪስቶች ጋር ለማውራት ሞክሬ ነበር። እሺ በቅድሚያ ራሳችን እናስተዋውቅ እስቲ። በቅድሚያ እድሉ ስለተሰጠኝ አመሰግናለሁ። ያው ማስተርሴን በቃ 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 ወንድማችን ማስተርሱን በጋዜጠኝነት ሰርቷል። ፌስቡክ ላይ በሚጽፋቸው ረጃጅም ጽሁፎቹ ታውቁታላችሁ። የብዕር ስሙ እንዲያውም ሲሞር ነው። አዎ አሁን ራሱ ወደ 23 ገጽ የሚሆን ወደ ከሰዓት አካባቢ የሚፖስት እያዘጋጀው ነው። 23 ገጽ? አዎ ፖስተው ነው። አዎ ማውጫ አለው ማለት? አይ ማለት ትንሽ አንድ 10 ገጽ ጨምረህ እኮ መጽሐፍ ብታደርገው አሪፍ ይሸጥልሃል ብዬ። እሺ ወንድማችን ቀጥል። ምን ይሰራል ማለት? ምን ይሰራል ማለት ምን ማለት ነው? ሁልጊዜ መገናኘት፣ መለያየት፣ መሰባሰብ፣ መበታተን። እዚህ ሀገር አንድ አክቲቪስት አለ? አክቲቪስት አክቲቪስት ምን ይሰራል ወንድማችን? ሚስተር ሁሉ አይጥምህ ይባላል። ፌስቡክ ላይ የማይተቸው ነገር የለም፣ የማይሰው ነገር የለም በሚለው ይስተካከላል። ምን ማለት ነው? እሺ እህታችን ቀጥየ። ሌሎችን ወንድሞች ሳትል እንዴት እኔ እህታችን ትላለህ? ማግለል ነው? ኧረ አይደለም። ይኸውልሽ ቆይ ስሚኝ፣ መጀመሪያ እኔ እኮ ሌላ ነገር ሲጀምር ከወንዶቹ ጀምር። ይሄ ለሴት ልጅ ያለን የወረደ ግምት ነው የሚያሳየው። ይኸውልሽ አስጨርሰ ሌሎችን አላቆረጥክም። ይሄ ለምን ታቆረጠኛለህ? ይሄ ለሴት ልጅ ያለን የወረደ አመለካከት። በቃ በቃ በቃ። ይኸውላችሁ እህታችን ለወንዶች ካላት ጥላቻ ማን ነው ለእኩልነት ካላት ፍቅር የተነሳ ለሴቶች መብት የመጨረሻ ተሟጋች ናት። የፌስቡክ ስሟ ራሱ ኦንሊ ውመን ነው። እሺ ወደ ጉዳያችን እንግባ። ሀገራችን ለውጥ ያስፈልጋታል። ትለወጥ፣ ታብብ፣ ትበልጽግ ምናምን ትላላችሁ እና ወዴት ነው የምትለወጠው? ማለት ወዴት ነው የምታብበው? እናንተስ በቀን 65 ፖስት ከመፖስት ባለፈ በተግባር መሬት ላይ የሚወርድ የሰራችሁት ነገር ምንድን ነው? ይኸውልህ እኛ እኮ የሀገራችን መፍረስ ብዙ ያሳስበናል። የቤተሰብ መፍረስ ምንም ሳይመስል ስለ ሀገር መፍረስ ስታወራ ትንሽ አይከብድም? ለቤተሰብ ጊዜ ሳሰጥ ነው ለእኛ ጊዜ የምትሰጠው? ቤተሰብን ረስተ ነው ሀገር የምታስታውሰው? ዘመድ የጠየቅከው መች ነው? ለቅሶ በስነስርዓት የደረስከው መች ነው? ንገረኝ። ከማህበራዊ ሚዲያ ባለፈ ማህበራዊ ኑሮ ላይ ያሳየኸው ነገር የታለ? ምንድን ነው የሞከርከው? በእርግጥ ሁሉንም መሞከር ይከብዳል፣ ግን የታለ የጣርከው? አዎ ሂድ፣ ሽሽ። እሺ እስቲ ወንድማችን ንገረን እስቲ አንተ ምንድን ነው የሰራኸው? አነጋገር ራሱ አይጥም። እንዲሁ ሳይህ የጋዜጠኝነት ሙያ ራሱ ያለህ አይመስለኝም። አያ አንተ መተቸት ብቻ ነው ስራ። እስቲ ምን አለ የሰሩትን እስቲ ያበረታታበት ቦታ የት አለ? እስቲ የት አለ አንድ ፖዚቲቭ ነገር እስቲ አዎንታዊ ነገር እስቲ ያሳየን። የት አለ የሰራው? የት አለ? የለም። አያ እሺ ታችን ያንቺ ሀሳብ ምንድን ነው? እኔ አንድ ነገር ልንገራችሁ። እዚች ሀገር ውስጥ የሴቶች መብት እስካልተከበረ ድረስ፣ ለሴቶች ስልጣን እስካልተሰጠን ድረስ፣ የተለያዩ ቁልፍ ቁልፍ ቦታዎች ላይ እስካልተቀመጠን ድረስ ምንም ለውጥ አለ? አንቺ ደግሞ ዝም ብለሽ አንቺ እዚህ ቁጭ ብለሽ ለሴቶች ምሳሌ ነኝ ብለሽ ታስቢ ትንሽ የማያግዝሽም እንዴ? በቀን ለ48 ሰዓታት በሳምንት ለ10 ቀናት ፌስቡክ ላይ ተጠምደሽ ፖስት ምናምን ስላደረግሽ ምሳሌ የምትሆኝ መስሎሽ ነው? እስቲ ምንድን ነው የሰራሽ? ምን ሆነሽ ነው ምሳሌ ሆንሽ? እስቲ ምንድን ነው የሰራሽ እንዴ? ምንድን ነው እኛ መፖስት አንችልም እንዴ? ወይኔ እና ጀለሶች የምንላችሁ ነው፣ ሁላችንም መቼም ፍጹም መሆን አንችልም፣ ግን ቢያንስ የምናወራውን ፖስት የምናደርገውን ነገር ለመስራት መሞከር አለብን፣ መጣር አለብን። በቃ እንስራ። ይህን ነው እያልኩኝ ያለሁት። ቆይ አንተ እስቲ ምን እስቲ መሬት ላይ የሚወርድ ነገር ሰርታል እና ነው እንዲህ ምለ መሰ የምትለው?
መሬት ላይ የሚወርድ ነገር ሰርታል። እኛን ፖስተታችሁ አክቲቪስት ምናምን ቲስት ምናምን ብለዚህ የምትተቸን ተላገረን ነገር እንስቲ እንዴ? ቤተሰቦች ይሄን ቪዲዮ ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ።